የአረህማን ተጓዦች መድረክ ሁለት አደራ ሰባት መድረኮችን በሰባት ከተማ ሰባት 24 ሚዲያ ከአፍሪካ ቲቪ ጋር በመተባበር የአረህማን ተጓዦች መድረክ ሁለት አደራ የተሰኘ የመድረክ ዝግጅት ይዞላችሁ ቀርቧል። የአረህማን ተጓዦች መድረክ ሁለት አደራ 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 እንዳትለቁት ያን ተራራ ጨለማውን እንዳንፈራ አደራውን ዘንግተናው ራስተናው እንደዋዛ አይደለም ወይ የተሰውት ሰሃቦቹ እና ሐምዛ አደራ በተሰጡን አደራዎቻችን ላይ የሚያጠነጥን ዘያሚን ግጥም ወግ ቲያትር ፊልም እና በተላላቁ ለሞችና ዱዓቶች ተዘጋጅተው የሚቀርቡ አነቃቂና አስተማሪ ፕሮግራሞችን ይዘን ቀርበናል። ይህን ፕሮግራም ስፖንሰር ማድረግ የምትፈልጉ በአድራሻዎቻችንና በስልክ ቁጥሮቻችን ያገኙናል። የአረህማን ተጓዦች መድረክ ሁለት አደራ ሰባት መድረኮችን በሰባት ከተማ